ስለዚህ የምትሰደዱት ምን ሆናችሁ ነው? ዳሃ ሆናችሁ ነውና ያንን በማስመልከት ነው የምትሰመልካችሁ። እያችሁ ብትመጡ ምንም በቃ ምንም ብታደርጉ ሀዘናችሁ አይወጣላችሁምና እየየ ብላችሁ ቀብራችሁት ብል ትረሱታላችሁ፣ ግን በቃ አይረሳም። እና እኔ ያ ስሜት ስላለብኝ ከዛን ቀን ቤተሰቦች በሙሉ ሰላም ለእናንተ ይሁን፣ እንደምናላችሁ፣ ደህና ናችሁ? እኔ በጣም ደህና ነኝ። እንግዲህ ተመልካቾች ሰሞኑን ያው በምነግራችሁ ነገር ላይ ብዙቻችሁ ቁጣ በጣም አስከፍቷችኋል። ነገር ግን እውነት ለመናገር እኔ እናንተን ሁላ አትሰደዱ፣ ስደት በቃ ኑ ወደ ሀገራችሁ እያልኩ ብዙ ጊዜ የምሰራው ቪዲዮ እንደዛ ነበረ። ነገር ግን በቃ አሁን ላይ እኔ ራሴ ጥፋተኛ ነኝ እንደዛ ማለት። ለምን የምታዩት ነገር በጣም የሚያስጠላ ነው፣ የሚያስጠላ ማለት ነው። እና ለምንድን ነው ስደትን የምትመርጩ ትሉኛላችሁ። እና እኔ በአሁን ሰዓት እዚህ ሀገር ላይ አንድ ሰውም እንዲቀመጥ አልፈልግም፣ እውነቱን ስነግራችሁ ማለት ነው። ማለት በቃ የምታዩት አየር ደስ አይልም። ነገም ተመሳሳይ ኑሮ፣ ዛሬም ተመሳሳይ ኑሮ፣ አመትም ተመሳሳይ ኑሮ፣ ሁለተኛ አመትም ተመሳሳይ ኑሮ ነው የምኖሩት። እና በቃ ሁሉም ነገር እስከሚረጋጋው፣ ሁሉም ነገር እንትን እስከሚል ለምን አንሰደድም ብዬ አሰብኩ። እና ስደት ለእኛ አዲስ አይደለም። ስለዚህ እኔ ያንን በማሰብ ነው እንጂ ሌላ ነገር አይደለም። ሀገር ላይ የመሰለ ነገር የለም። ነገር ግን ሀገርን የሚያጠፋ ሰው በጣም ብዙ ህዝብ አለ። ስለዚህ እዚህ ጋር አሁን ካልሰራችሁ፣ ሌላ ቦታ ካልሄዳችሁ፣ በሀገራችሁ የፈለጋችሁትን ነገር ካላረጋችሁ በቃ ከባድ ብዬ አልነገራችሁም ተመልካቾች። እና እኔ እንደነገርኳችሁ መሄድ እፈልጋለሁ። ጓደኞቼም በጣም እየሄዱ ነው። ጓደኞቼ ግን የሚሄዱት ብቻቸው ነው። ልጅ ያላቸውም ልጃቸውን ትተው፣ ባል ያላቸውም ባላቸውን ትተው። እኔ ግን መሰደድ የምፈልገው ከነ ልጆቼ፣ ምክንያቱም ልጆቼን እዚህ ትቼ እኔ አልሰደድም። እና ምን መሰላችሁ ተመልካቾቼ፣ ስደት አሪፍ ነው። አንደኛ ብር እየሰራችሁ ነው የምትሰደዱት፣ ብር እያገኛችሁበት ነው። እና ስለዚህ በአሁኑ ሰዓት ለመንጣት ያሰባችሁ ተመልካቾች ትንሽ ብትረጋጉ፣ ቢያንስ 4-5 ዓመት ከዛ በኋላ ማንኛውም ነገር ሊስተካከል ስለሚችል የዛ ሰዓት ትመጣላችሁ። እና ያው በእጄ ስለያዝኩት ነው ተመልካቾች፣ ካሜራ ማን የለኝም። ስለዚህ ውድና የተከበራችሁ ቻናል ቤተሰቦች አትከፉ፣ በእኔ አትዘኑ። አሁን ስራ መስራት አልቻልንም። ስራ እየሰራን ቢሆን ችግር የለውም፣ እስካሁንም ኖረናል። ስደትን ያየው ያውቀዋል። አንዳንድ ጊዜ ጥሩ ነው፣ አንዳንድ ጊዜ ደግሞ በጣም መጥፎ ነው። ስለዚህ በነገራችን ላይ እኔ ስደትን መቼም ቢሆን አልመኘውም ነበር። ለምን ማለት ትችላላችሁ። እኔ በልጅነቴ ተሰደርኩ፣ ግን አንደኛ መሰደዴ ጠቅሞኛል። ምክንያቱም እስከ አሁን የምሰራበትን ስራ ቢያንስ አግኝቻለሁ፣ ምንም እንኳን ዜ ባላረግ። ሁለተኛ ነገር ደግሞ በጣም እስከ አሁን ድረስ የሚቆጨ ነገር አለ። ምንድነው ልትሉኝ ትችላላችሁ። እና ስደት ሄጄ ነው አባቴን አጣሁት። እና ከሞተ ከስድስት ወር በኋላ ነው መሞቱን የሰማሁት። ያው ስደውል ብዙ ጊዜ የሚሉኝ ታስሯል ነው። የዛ ሰዓት ደግሞ የሆነ ግጭ ነበረ አገሪቷ ላይ ማለት ነው። እና ከዛ በኋላ ከስድስት ወር በኋላ ግን ሳጣራ አባቴ በህይወት የለም። ያው በመኪና አደጋ አባቴ በህይወት እንደሌለ ሰማሁኝ። ሀዘኑ አይወጣላችሁም። እውነት ለመናገር ብዙ ሰው አለ እናቱንም አባቱንም ያጣ በጦርነትም ቢሆን እግዚአብሔርም እንትን ያላቸው ና እና በአሁኑ ሰዓት ብቻ ከባድ ነው። እና እኔ ያ ስሜት ስላለብኝ ድጋሚ ወደ ስደት እሄዳለሁ ብዬ ሀሳብ አልነበረኝም። በቃ ምክንያቱም አባትን የመሰለ ነገር የለም። ሴት ልጅ ደግሞ ለአባቷ ምን ያህል ስሜት እንዳላት ታውቁታላችሁ ብዙዎቻችሁ ማለት ነው። እና እኔ በጣም ነው የምወደው። ስመጣ አላገኘሁትም። ምንም ሀብት ይዛችሁ ብትመጡ፣ ምንም በቃ ምንም ብታደርጉ ሀዘናችሁ አይወጣላችሁም። እና እየየ ብላችሁ ቀብራችሁት ቢሆን ትረሱታላችሁ፣ ግን በቃ አይረሳም። እና እኔ ያ ስሜት ስላለብኝ ከዛን ቀን ጀምሮ ወደ ስደት እሄዳለሁ ብዬ ሀሳብ አልነበረኝም። ነገር ግን አሁን ላይ በቃ ያለውን ነገር ስታዩት እኔ ያው ስደት ይሻላል ብዬ ስለመረጥኩኝ ነው እንጂ
መሰደድ ያው ድህነት ነው። ድህነት ሲመጣ ስደት ነው። ስለዚህ እንደ ሀብታሞቹ ቢኖርን እንደ ሀብታሞቹ እንትን ብንለው ችግር የለውም እንቀመጣለን። ነገር ግን አሁን ግን ወደ ድህነት ዓለም እየሄድን ስለዚህ የምትሰደዱት ምን ሆናችሁ ነው? ደሃ ሆናችሁ ነው። እና ያንን በማስመልከት ነው እንጂ ተመልካቾች የትም መሄድ አልፈልግም። እኔ በራሴ የትም መሄድ አልፈልግም ነበር። ነገር ግን ያው እንደነገርኳችሁ ሚስጥሩን ስነግራችሁ ያ ነገር ስላለብኝ ነው፣ ያ ስሜት ስላለብኝ ደግሜ ብሰደድ የሆነ ነገር ቢፈጠር ለብር ብዬ የሚባል ነገር አለና ያ ነገር ስላለብኝ እስካሁን ድረስ አምስት ነው ስድስት ዓመቴ ከመጣሁ የትም ሀገር ለመሄድ ሀሳብ አልነበረኝም። አሁን ላይ ግን በዚህ ዓመት ላይ በቃ ውስጤ ሁሉ ወደ ውጭ፣ ምክንያቱም ብዙዎቹ ጓደኞቼ በጣም ብዙ ሰው እንዳለ ወደ ውጭ እየሄደ ነው። በቃ ያለው ከፍሎ የሌለው ደግሞ ተበድሮ ምን ብሎ ምን ብሎ ወደ ውጭ እየሄደ ነው እና እኔስ ለምን አልሄድም? ማለት ተመሳሳይ ኑሮ፣ ተመሳሳይ የሆነ ነገር፣ ተመሳሳይ ድህነትም እየመጣ ነው እና ያ ነገር ስለሆነ ለመሰደድ አሰብኩኝ እንጂ በእርግጥ ብዙ የቸገረኝ ነገር የለም። እናንተን የሚያስቸግር ነገር የለም። ነገር ግን የምታዩት አየር በቃ ያስጠላል እና እኔ ያ ነገር ስላለብኝ ብቻ ነው እንጂ ከሀገሬ የትም ባሬ ደስተኛ ነኝ። እና ከሀገሬ ላይ ብቻ ሳይሆን በቃ እኔ ኢትዮጵያን በጣም ነው የምወደው። እስካሁንም የተሰደድኩት ነገር ይቆጨኛል። ምክንያቱም ቢያንስ የቅርቤ የምለው ሌሎቹን ተዋቸው፣ ዘመድ ምናምን ተውና ወይ አይሽ ነሽ ነገር እና እሱ ብቻ ሳይሆን አባቴኝ የምወደውን አባቴኝ ስላጣው ስደትን አልመኘውም ነበር። ነገር ግን በቃ ይሄ ነው ተመልካቾች፣ እንጂ ተረዱኝ እንጂ ብዙ ሰው እንደዚህ ብሏችሁ አያውቅም እንዴ? ታው በቃ እኔ መሄድ እፈልጋለሁ እንዴ። ስለዚህ ከቻላችሁ የምታመቻችሁልኝ ነገር ካለ አመቻችሁልኝ እንዴ። ብሩን ከኔ ሀሳቡን ከእናንተ የሆነ ነገር እርዱኝ አልኳችሁ። ነይ ብር ምናምን አልጠየቅኩም። ሻይ በዝንጅብል አፈላልሻለሁ እና እኔ ሌላ ነገር አላልኩም። ነገር ግን የተለያየ ቦታ ሰው ያስፈልገኛል እና ፕሮሰስም የምትጨርሱልኝ ሰው ነው ያልኩት። አትሰረጂ ተይ ቁጭሻል አላችሁ ልጆች፣ ያው አገር እስከሚረጋጋ ድረስ ከዚህ ሀገር መውጣት አይናችሁ እያየ የሆነ ነገር ከምትሆኑ እኔ የስደት ሰው የፈለገውን ቢያደርገኝ እኔ ውስጤ ነው። ምክንያቱም ነገ አትገናኙማ። ቢያንስ በቋንቋ ትለያያላችሁ፣ ቢያንስ በመልክ ትለያያላችሁ ብዬ ስላሰብኩ ነው። ስላደመጣችሁኝ አመሰግናለሁ። ውድና የተከበራችሁ የቻናል ቤተሰቦች ወዳችኋለሁ።